ኢትዮጵያ የአስቸኳይ ጊዜ አዋጅ አፈጻጸም የሚከታተል ኮማንድ ፖስት ተብሎ የሚጠራው በኦሮሚያ ክልል በተለያዩ ቦታዎች የመንግስት ባለስልጣናትንና የጸጥታ አስከባሪ ኃይሎችን እያሰረ መሆኑን መረጃዎች ያመለክታሉ። በዛሬው ዕለትም የኦሮሚያ ፍትህ ቢሮ የኮሙኒኬሽን ጉዳዮች ኃላፊ አቶ ታዬ ደንዳአ መታሰራቸው ተሰምቷል። በኦሮሚያ ክልል የት ቦታዎች ኮማንድ ፖስቱ እንዲህ ያለውን እርምጃ እየወሰደ እንደሚገኝ ጉዳዩን በቅርበት የሚከታተሉ ስማቸው እንዳይጠቀስ የፈለጉ አንድ ግለሰብ እንዲህ ይዘረዝራሉ። በኦሮሚያ ባለስልጣናት ከንቲባዎች ላይ፣ ፖሊሶች እና ጸጥታ ዘርፉ ላይም እንደዚህ አይነት እስሮች እየተደረጉ ነው እና አሁን የታሰሩ የሚባሉት ነቀምት ላይ ከንቲባው እስከ ጸጥታ ዘርፍ ኃላፊው፣ ፖሊስ ኮማንደሩ፣ ከእንደዚያው ደምቢዶሎ ላይ እዚህ ወደ ጭሮ ላይ የተለያዩ ወረዳዎች ላይ ደግሞ ብዙ ቦታ ነው እንደውም እና ያልተረጋገጡ ብዙ እንትኖች ናቸው ያሉት እና ዛሬ ደግሞ እየሰማን ያለ ነው ታዬ ደንዳአ ራሱ ታስሯል የሚባለው ነገር ነው። ባሳለፍነው ቅዳሜ በክልሉ በቦረና ዞን በሞያሌ ከተማ የአገሪቱ መከላከያ ሰራዊት በተሳሳተ መረጃ ላይ ተመስርቶ ወሰደው የተባለው እርምጃ ለብዙ ዜጎች ሕይወት ማለፍ ምክንያት መሆኑ ተገልጿል። የፍትህ ቢሮ ቃል አቀባዩ አቶ ታዬ ደንዳአ ይህን አስመልክቶ ዶቼ ቬለን ጨምሮ ለተለያዩ መገናኛ ብዙሃን ድርጊቱ ሆን ተብሎ እንደተፈጸመ እና ፈጻሚዎቹ መሆኑ ትዕዛዝ ሰጪዎቹ ሕግ ፊት መቅረብ እንደሚኖርባቸው ገልጸዋል። በጠራራ ፀሐይ ምንም ያልታጠቀ ህብረተሰብ ላይ በተሳሳተ መረጃ ነው ግድያው የተፈጸመው የሚለው ነገር ተቀባይነት እንደሌለው ነው። ቤት ውስጥ ቁጭ ብሎ ስራውን በሚሰራበት መንገድ ላይ የቀን ስራ የሚሰሩ ሰዎች ዝም ብሎ በጅምላ የሚተኮስበት ሁኔታ፣ ምንም ነገር ያልታጠቀ ሰው በጠራራ ፀሐይ ኦነግ ነው እንደዚህ ነው የሚባለው ነገር ፈጽሞ ተቀባይነት የለውም። ሆን ተብሎ ህዝብ ላይ የተፈጸመ ወንጀል ነው፣ የጦር ወንጀልም ነው እሱ ነገር። ህብረተሰብ በሰላም ሱቅ በሚነግድበት ምግብ ቤት ሆኖ ቁጭ ብሎ በሚበሉበት ቦታ ላይ ዝም ብሎ መትረየስ ማርከፍከፍ ፈጽሞ እንደዛ ነው የሚያዝብል ነገር የለውም። ፈጽሞ ስህተት ሊሆን አይችልም። ስህተት ነው ማለት ራሱ ለህብረተሰቡ ስድብ ነው። እንደውም አንዳንድ ሰዎች ተንበርከክ ተብለው በተንበረከኩበት እንደተገደሉ መረጃዎች ያሳያሉ። የአስቸኳይ ጊዜ አዋጁ መመሪያ ከኮማንድ ፖስቱ ፍቃድ ውጪ በጸጥታ ጉዳይ ላይ የፌደራል መንግስት፣ የክልል አካል ወይም ኃይል በህዝብ ይፋ የሚሆን መግለጫ መስጠት እንደማይችሉ ይጠቅሳል። ኮማንድ ፖስቱ እየወሰደ ያለው የእስራት እርምጃ ላይ ይፋዊ ምክንያት ባይሰጥም ጉዳዩን በቅርበት የሚከታተሉት ለአቶ ታዬና ለሌሎች ባለስልጣናት መታሰር መመሪያው እንደ ምክንያት ሊቀርብ እንደሚችል ይናገራሉ። ከጅምሩ የአስቸኳይ ጊዜ አዋጁን የሚያሳውጅ ምክንያት የለም የሚሉት የኦሮሞ ፌዴራሊስት ኮንግረስ የስራ አስፈጻሚ ኮሚቴ አባል አቶ ጥሩኔ ገምታ ኮማንድ ፖስቱ እንዲህ ያለ እርምጃ መውሰድ የቻለበትን ምክንያት ያብራራሉ። ወንጀል የሚፈጽሙ የግልጽ ኃይሎች እውነትን የሚናገሩ ሰዎችን አሳዶ ማሰር እስከ መግደልም ደረጃ የሚደርሱበት ሁኔታ አለ። ከዚህ ቀደም እነ ዶክተር መረራ፣ በቀለ ገርባ እና ሌሎች የኦፌኮ አባላት አንድም የሰሩት ወንጀል የለም፣ ሰውን አልበደሉም፣ ስርቆት የፈጸሙት ነገር የለም። ነገር ግን እውነትን በህዝብ ፊት በአደባባይ ላይ ስለተናገሩ ነው። የአቶ ታዬ ደንዳአ ዛሬ ጠዋት ታሰረ መባልን ቢሆን እንግዲህ እውነት ከሆነ ማለት ነው፣ እውነትን ተጋብጦ በመናገራቸው ነው ልታሰሩ የቻሉት እንጂ የተደበቀ ነገር አይደለም፣ ወይም ደግሞ ህዝቡ የሚያውቀውን ነው የተናገሩትን። ስማቸው እንዳይጠቀስ የፈለጉት ቀደም ሲል የጠቀስናቸው ግለሰብ ኮማንድ ፖስቱ እየወሰደ ያለውን እርምጃ በተመለከተ እንዲህ ይላሉ። ይሄ ምንድን ነው የሚያሳየው? መንግስት ለነገሩ ምን መንግስትም አለ ለማለትም ያስቸግራል በጣም እና በጣም ተስፋ መቁረጣቸውን የሚያሳይ ነገር ነው። እና አሁን ሀገሪቷ ላይ እየሄድና እየተካሄደ ያለው በመከላከያ ሰራዊት የማፈን ነገር ነው። ከአንድ ከተማ ላይ እስከ 300-400 መከላከያ ነው በሜትሬስ በተለያዩ ከባድ መሳሪያዎች አሁን አካባቢውን ችግር እያደረሱ ያሉት። አቶ ታዬ ደንዳአ በኦሮሚያ ፍትህ ቢሮ ቃል አቀባይ ሆነው ከመሾማቸው አስቀድሞ የኦሮሞ ነጻነት ግንባር አባል ነህ በሚል ተከሰው ለ10 ዓመታት በእስር ቆይተዋል። አቶ ታዬን ጨምሮ ሌሎች የታሰሩበት ምክንያትም ሆነ የሰብአዊ መብት አያያዛቸው ላይ የበለጠ መረጃ ለማግኘት ወደ ኮማንድ ፖስቱ ሴክሬታሪያትም ሆነ የአጣሪ ቦርዱ አባላት ጋር ደጋግመን ብንደውልም በላፍቶ ክፍለ ከተማ ሀና ማርያም ወረዳ አንድ ልዩ ቦታው ናሆም አደባባይ በተባለ ቦታ የሚገኙ ነዋሪዎች እንደተናገሩት ቤት ፈረሳው የጀመረው ልክ የዛሬ ሳምንት ነው። አካባቢው ላይ ከ10 ዓመት በላይ ኖር ያለሁ ያሉት ባለትዳርና የልጆች አባቱ አቶ ሸዋንግዘው አበበ ቦታው ለባለ ሀብት ይሰጣል ተብለናል ብለዋል። በቃ ለባለ ሀብት ከውጭ ሀገር የሚመጡ ለዲያስፖራዎች ተሽጠዋል። ቦታው ልቀቁ ነው ያሉ። የምናውቀው ነገር የለም። ከገበሬ ነው ገዝተን የገባ ነው። ገበሬው ግምት አልበላሁበትም እንዴት ይሸጥብኛል መሬቴ ብሎ ስንቴ ሲል እዛ በቃ በዱላ በጥይት መጨፍጨፍ ነው። ህዝቡን ዞር ብሎ አያዩ። ወደ 50 ሺህ ቤት የሚሆን ነው ያለው። አሁን ሁሉም ይፈርሳል ተብሏል። ካርታ ያለው ራሱ እየፈረሰ ነው። አብሮ ቤቱ የፈረሰበት በየቦታው ዘመድ ተጠግቷል። ግማሹም እዛው ሜዳ ላይ ነው ያሉን። ስማቸው እንዳይጠቀስ የጠየቁን የአካባቢው ነዋሪ በበኩላቸው ኮማንድ ፖስቱ ለአንድ ቀን በፈ
በፈረሳው መሳተፉን ተናግረዋል ብለዋል። እንግዲህ ሄደው ጠይቋል ኮማንድ ፖስቱ እኔ ካጁ በኋላ ነው ያፈረስኩት እኔ ጨርሼ ወጥቻለሁ አንድ ቀን ነው እሱ እንግዲህ አሉ ነው አንድ ቀን አፍሪቼ ወጫለሁ ይሄ ምን ግን እኔ አይመለከተኝም የሚል መልስ ሰጠን ነው የሚሉት። የደረሰልን አካል የለም ህፃናት ልጆቻችን በየሜዳው ተበትነዋል ያሉን ስማቸው እንዳይነገር የጠየቁን ሌላ ግለሰብ በበኩላቸው ምሬታቸውን ገልጸዋል። ንፋስ ስልክ ላፍቶ አና ማርያም አካባቢ በጣም ችግር ላይ ነው ያለ ነው በጣም የደረሰልንም አካል የለም እስካሁን እንዳለ የህፃናት ሜዳ ላይ ተበትነውብን ያሉት 78 አመት የቆየ ቤቱን ላይ ነው እየፈረሰብን ያለው። አዳዲስ የተሰሩ ቤቶች ዳር ላይ ነበሩ እናፈርሳለን ብለው የተወሰኑ ቤቶችን አፈረሱና ከዛን ከሁለተኛው ቀን በኋላ ዶዘር ነው ይዘው የመጡና የቆዩ ቤቶችን ጭምር ነው እንዳለ ያወደሙትና ህፃናቶች ከትምህርት ቤት ሲመለሱ ቤት በላያቸው ላይ ፈርሶ ነው የተበቃቸው እንዳለ በቃ ሰው እንደታመመ ቤት ውስጥም ላው ላይ ፈረሰበት አለ ቃል ወጣም ቆርቆሮ ሮጦ እየተሽቀዳደሙ ቆርቆሮ እየነቀሉና እየወሰደ በመኪና እየጫኑ ቆርቆሮን ይሸጣሉ ግርግዳውን ደግሞ በዶዘር ያፈርሳሉ። በጣም ያሳዝናል በጣም። እንግዲህ አሁን እንደዚህ ቤታቸው የፈረሰባቸው ሰዎች የት ነው ያሉት? ሜዳ ላይ ነው በየቦታው ዝም ብሎ ነው በቃ ሜዳ ላይ ነው ወደቁትና በጣም ያሳዝናል። መጠለያ እንኳን ሸራ ወጥሮ እንኳን መቀመጥ አይቻልም ሲጀመር እዛ ቦታ ላይ በቃ ሰውን ባይን እንኳን ማየት አይፈልጉም። በጣም የሆነ እኔ ምን አይነት አረመናዊ ምን አይነት በቀል እንደሆነ አልገባንም። በጣም ያሳዝን። የዛሬ 2 አመት እንደዚሁ በጣም ብዙ ህዝብ ተፈናቅሎ ነበርና ይሄው አሁንም አገሪቷ በዚህ ሁላው ጅምብርና በዚህ ሁላ መከራ ሰዓት ላይ ቤት ማፍረስ ማለት በጣም ያሳዝናል። በጣም ነው ሰው ውስጡ የተነካውና የውጭ ሀገር ዜጋ አይደለንም እንግዲህ በአገራችን ላይ ምን ያክል ኢሰብአዊ ድርጊት ነው እየተደረገብን ያለው። ቤቱ የሚፈርስበት ምክንያት ተነግሯችኋል? ምንም እንደሆነ ምክንያት እኔ በጣም ግራ ከሚገባሽ እኔ ምን አይነት ወንበዴ እንደሆነም አናውቅም። ደንብ የሚባል አለ። ግርግዳውን በዶዘር ያፈርሳሉ ቆርቆሮውን ጭነው ይሄዱና ሸጠው ደግሞ ተመልሰው ይመጣሉ። በቆርቆሮ ነው የሚከፈላቸው ነው የሚባለው። የሰው ሀገር ዜጎች እኮ የሶማሌ ስራ የምን ስደተኞችን እኮ መጠለያ ሰጥቶ እያኖረ እኛ ደግሞ በሀገራችን ላይ ምንም በሌለበት በዚህ ጠራራ ሳይ ህጻናቶች በትምህርት ቤት ባሉበት ሰዓት ያለ ማስጠንቀቂያ በሰው ላይ ነው ቤት እየፈረሰ ያለው እና እውነት የመንግስት ነው ወይ እንዲህ እያደረገ ያለው? ደግሞ መንግስት አይደለም ምንዳቴ ደግሞ ለመንግስት አቤት በቃ ህግ ውጥ ናችሁ ነው የሚለው። ሰው ወዶ አይደለም እዛ በረሃ ላይ ሄዶ የወደቀው ምንም አማራጭ ስላጣና ምንም ስለሌለው ያለችውን ነገር አሟጦ ከገበሬ ላይ ነው ቦታ በገንዘቡ ገዝቶ ነው ዝም ብሎ የመንግስትን መሬት ሄዶ አይደለም የወረረው። ደግሞ ህጋዊ እንዳይገዛ ደግሞ አቅም የለው መንግስት የህዝቡን የቤት ጥያቄ መመለስ አልቻለም። በተለያዩ የሀገሪቱ ክፍል የሚታየው ቀውስ ሳያበቃ ቤት ማፍረሱ ለምን እንደሆነ አልገባንም ያሉት ነዋሪው አፍራሾቹም ቢሆኑ ኮማንድ ፖስቱን ተማምነው ነው ሲሉ ተናግረዋል። ኮማንድ ፖስቱ ያው ለነሱ ለመግደል ለማሰር ለመርገጥ የፈለጋቸው ነገር አሁንም እቺን ፈረሳ ተገን ያደረጉት ኮማንድ ፖስቱ ስላለ በዚች ምክንያት ህዝብ እንዳይነሳ ህዝብ መብቱን እንዳይናገር ምክንያት በማድረግ የዜጎችን እንትን ለመርገጥ እንዲመቻቸው ብለው ነው። በዚህን ሰዓት ቤት ፈረሳ አስበሽዋል? አገሪቷ በነውጥ ላይ ከዳር እስከ ዳር አገሪቷ በብጥብጥ ላይ እያለች በዚህን ሰዓት ደግሞ የዜጎችን ቤት በቃ እነዚህ ዜጎች መንግስት እንኳን ቦታውን ከፈለገ ለእነዚህ ዜጎች መጠለያ አዘጋጅቶ ነው ማፍረስ ያለበት። ዜጋ ናቸው በቃ ዜጋ። የዛሬ 2 አመት ግድም ቦሌ ክፍለ ከተማ ገርጂ አካባቢ ወረገኑ የሚባል ቦታ ላይ በህገወጥ የመሬት ወረራ ተገንብቷል የተባሉ በሺዎች የሚቆጠሩ ቤቶች መፍረሳቸው ይታወሳል። ባለፈው ሳምንት ሐሙስ በነፋስ ስልክ ለሙ ላፍቶ ክፍለ ከተማ ወረዳ 01 ስለጀመረው የቤት ፈረሳ ጉዳይ ለመጠየቅ የቀበሌውን የስራ አስፈጻሚ አቶ ፍጹም ካሳይንና የአዲስ አበባ ከተማ መስተዳድር የኮሚኒኬሽን ጉዳዮች ኃላፊ ወይዘሮ ዳግማዊት ሞገስ ጋር ያደረግነው ተደጋጋሚ የስልክ ሙከራ አልተሳካም። ቃል አቀባዩ ከዘረዘሩት በርካታ ነጥቦች በቅድሚያ ከሰሞኑ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ ይፋዊ ጉብኝት ማድረጋቸው የሚታወስ ሲሆን ከኢትዮጵያ ጋር ካደረጓቸው የልማት ትብብር መስኮች በኒውክሌር ተከላ ከስምምነት የተደረሰበት ዘርፍ እንደሆነ ነው። በዚህ ላይ ቢያብራሩልኝ በማለት ጥያቄውን ያቀረብኩላቸው ለአቶ መለስ ዓለም ነው። ጉዳዩ ለሰላማዊ አገልግሎት የሚውል ነው፣ ለኤነርጂ የሚውል ነው። ኢትዮጵያ ውስጥ አሁን ካለው አማራጭ የሆኑ የኃይል ድሎች ያስፈልጉናል። የጂኦተርማል መጠቀም ችለናል። በውሃ አገራችን ትልቅ እምቅ ብቻ ሳይሆን ወደ ስራ እየዋለ ያለ ፕሮጀክት አለ። በንፋስ ሰርተናል። ከዛ በተጨማሪ ግን አሁን ከወዳጆቻችን ጋር ሆነን የምንሰራበት የኒውክሌር ኤነርጂ ነው። ይሄ ለሰላማዊና ለሰላማዊ አማራጭ ብቻ የሚውል ነው። ከጅቡቲ ጋር በድንበር አካባቢ የጋርዮሽ ስብሰባ እንደተካሄደ ይታወቃል። ይዘቱ ምን ይመስላል በማለት ለቃል አቀባዩ ጥያቄ ቀርቦላቸው የጋራ
የድንበር አስተዳዳሪው ስብሰባ በዋነኛነት ትኩረቱ በጋራ ድንበር አካባቢ ባሉ የኢሚግሬሽን አገልግሎት እንሰጣለን። የኢሚግሬሽን አገልግሎቱ እንዴት ነው ፈጣን ማድረግ የሚቻለው? እንግልት የማይኖርበት ማድረግ የሚቻለው እንዴት ነው? በሚል ጉዳይ ነው የሚመክሩት። በጋራ ድንበር አካባቢ ያለ የጤና ችግር በአገራችን ላይ በጋራ ድንበር አካባቢ በሚኖሩ ወገኖቻችን ላይ ችግር እንዳይፈጠር እንዴት ነው ማድረግ የሚቻለው? ድንበር አካባቢ የሚኖሩ ህዝቦች ከመኖሩ በፊት ጀምሮ እንደ ህዝብ አንድ ላይ የኖሩ ህዝቦች ናቸው። ተመሳሳይ ቋንቋ የሚናገሩ ስነ ልቦናቸው አንድ አይነት የሆነ ተመሳሳይ የሆነ እሴቶች ያሏቸው ህዝቦች ናቸው። መንግስት ፈቀደም አልፈቀደም ህጋዊ የሆነ ብቻ ሳይሆን ሌላ መልክ የሚገለጽ የንግድ ግንኙነት አላቸው። ስለዚህ ይህንን የኢኮኖሚያዊና ማህበራዊ ግንኙነት ዘመናዊ የማድረግ በእነዚህና ሌሎች ተዛማቾች ጉዳይ ላይ የሚያተኩር ነው። ስለዚህ የጋራ ድንበር ኮሚሽን ስብሰባ በወደብ ላይ አያተኩርም። ኢትዮጵያ እንደ አማራጭ በበርበራ ወደብ ለመጠቀም ከሶማሌላንድ ጋር የስምምነት ውል እንዳላት ይታወቃል። ወደቡን ከሌላ የውጭ አካል ጋር ሀገሪቱ መፈራረሟን በኢትዮጵያ በኩል እንዴት ይታያል ለሚለው ቃል አቀባዩ መለስ አለም ሲያስረዱ፣ የበርበራ ወደብን በተመለከተ በዲፒ ወርልድ እና በሶማሌላንድ አስተዳደር መካከል ከአንድ ዓመት በፊት ነው ስምምነት ተደርሶ ሲሰራበት የቆየው። ኢትዮጵያ የዚህ ስምምነት አካል ሳትሆን ብትቆይም ለሰብአዊ አገልግሎት እንዲሁም ለአንዳንድ ውስን የሆኑ የወጪ እና ገቢ ምርቶቻችን ወደቡን ስንጠቀምበት ኖረናል እና ቆይተናል። በሶማሌላንድ እና ሶማሊያ መካከል ያለውን ጉዳይ በተመለከተ የሁለቱ የሶማሊያ ህዝቦች ውስጥ ጉዳይ ነው። እዛ ጋር ኢትዮጵያ ጣልቃ የምትገባበት ምንም ምክንያት የላትም። ጌታቸው ተድላ ኃይለ ጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ። በቦረና የምትገኘው በሞያሌ ከተማ ነዋሪ በሆኑት ሰላማዊ ኢትዮጵያውያን ላይ በተፈጸመ ግድያ በርካታ ነዋሪዎች በመሸሽ ወደ ጎረቤት ኬንያ እየተጠለሉ ይገኛሉ። ይህ ሊፈጸም የቻለው በተሳሳተ መረጃ ነው የሚለው ለበርካታ ጊዜ ተወስቷል። በብሔራዊ የአደጋ ስጋትና አመራር በኩል አስፈላጊ ከሆነ እርዳታ ለማቅረብ የተሰባሰበ መረጃ እየተጠበቀ መሆኑን ኮሚሽነሩ አቶ ምትኩ ካሳ ለመገናኛ ብዙሃን ገልጸዋል። በእኛ በኩል ሸሽተው በኬንያ ወሰድ ላይ የሚገኙ ኢትዮጵያውያን ምን ላይ እንደሚገኙ ለማጣራት በኬንያ የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን በስፍራው ተጠሪ የሆኑትን በስልክ ያነጋገርኳቸው ወይዘሮ ኢቮን ንዴጌ ይባላሉ። አሁን ባለበት ሁኔታ መስሪያ ቤታችን ወደ 8200 ያህል የሚሆኑ ኢትዮጵያውያን ድንበሩን በመሻገር ከሙያሌ ሸሽተው እዚህ በኬንያ የሚገኙ ናቸው። ከነዚህ በርካታዎቹ ሴቶችና ሕፃናት ናቸው። ብዙ ነገር ነው የሚያስፈልጋቸው፤ የሕክምና አገልግሎት፣ ምግብ፣ የመጠጥ ውሃ፣ የንጽህና መገልገያዎች፣ የመጠለያ ጣቢያ የመሳሰሉት። ከነዚህ ውስጥም በጠረፉ አካባቢ የሰላም እጦት ስጋት ስላደረባቸው ጥገኝነት እየጠየቁ የሚገኙም ናቸው። ስለዚህም ተመልሰው ወደ ሞያሌ ለመግባት ስጋት ያደረባቸው ናቸው። በስፍራው ጭንቅንቅ በመሆኑ እዚህ የአካባቢው ኬንያውያን ጊዜያዊ መጠለያ እያዘጋጁላቸው ይገኛሉ። በኢትዮጵያ የስደተኞችና ከስደት ተመላሾች መስሪያ ቤት በኩል ኃላፊው አቶ ዘይኑ ጀማል በዚህ ጉዳይ ላይ አነጋግሬያቸው የሰጡት ምላሽ እኛ የሚገባው ከሌላ ሀገር የሚመጣ ስደተኛ እንጂ የሚሰደድ ስደተኛማ አይመለከተንም። ስደት ተመላሾች ይላል እኮ እነዚህ ተሰዳጆች ናቸዋ። ከማዶር የሚመጣው ለምሳሌ አሁን የሚመጣው ይህን የሚመጣው ሁሉም አይደለም፣ ሌበር ሚግራንቱ ምናምን አይደለም። ኢንቲቲዋን ኮንቬንሽን የስደተኛ ኮንቬንሽን የሚመለከተው ስደተኛ ኢትዮጵያዊ ስደተኛ በሌላ ሀገር የሚኖር ስደተኛ ሲኖር እንቀበላለን፣ ሲመለስ እንቀበላለን። ደግሞ ከጎረቤት ሀገር ወይም ከሌላ ሀገር በቢሮ ኦፍ ፕሮቴክሽን ምክንያት ተሰዶ ሲመጣም እንቀበላለን። ተቀበለን እዚህ እናስተናግዳለን እንጂ እኛ የሚወጣው አሁን የሞያሌው አይነቱን አይመለከተንም። እኛ ማንዴት አይደለም። ጌታቸው ተድላ ኃይለ ጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ።
በኢትዮጵያ የአስቸኳይ ጊዜ አዋጅ አፈጻጸም የሚከታተል ኮማንድ ፖስት ተብሎ የሚጠራው በኦሮሚያ ክልል በተለያዩ ቦታዎች የመንግስት ባለስልጣናትንና የጸጥታ አስከባሪ ኃይሎችን እያሰረ መሆኑን መረጃዎች ያመለክታሉ። በዛሬው ዕለትም የኦሮሚያ ፍትህ ቢሮ የኮሙኒኬሽን ጉዳዮች ኃላፊ አቶ ታዬ ደንዳ መታሰራቸው ተሰምቷል። በኦሮሚያ ክልል የትየት ቦታዎች ኮማንድ ፖስቱ እንዲህ ያለውን እርምጃ እየወሰደ እንደሚገኝ ጉዳዩን በቅርበት የሚከታተሉ ስማቸው እንዳይጠቀስ የፈለጉ አንድ ግለሰብ እንዲህ ይዘረዝራሉ። በኦሮሚያ ባለስልጣናት